سلام نو انكون ادرسش ما نو سمش فكر اني بالا دراو بالال انا ازيا هاجر وسط انا وچي يالو سوتش لناتوش لاباتوش ادر ادرس يالو يلكوني انا عندي تهتاچن دالاس تكساس نو متنورو امريكا ناغر سوا كوداجوچوا طيقانا يسوا لج دمو ابابا يوس چفرا لانشي اچين دورو بيجي بت بلا 5000 بر نو لكالش حالك شي سوانا مسكينات امين አመሰግናለሁ በጣም አሜን ይሄ ደግሞ የአዲስ አመት ፖስት ካርድ ነው እንኳን አደረሰሽ ቴንኪ እሺ እናት አመሰግናለሁ እሺ ኑሩ ቢንክ ፋይን ካርድ አሜን አመሰግናለሁ አሜን እሺ እናት መልካም ጊዜ እሺ ሰላም ነው ማን ነው ስምሽ ፀሐይ ነሽ በዓል እንዴት ነው የለምንም እሺ እ ጠፍቷል እሺ እኔ ባላደራው ባላለው እዚህ ሀገር ውስጥና ውጭ ያሉ ሰዎች ለእናቶች ለአባቶች አደራ አድርስ ይያሉ ይልኩኛል እና ዛሬ ማንዲተታችን ዳላስ ቴክሳስ ነው የምትኖረው ከወዳጆቿ ጠይቃ እና ደግሞ የሷ ልጅ አበባዮች ጨፍራ ቺን ገንዘብ 5000 ብር ነች ዶሮ ግዢበት ብላ ለካልሻለች እሷ መርቂያ እሺ እግዚአብሔር ይስጥ አሜን ይሄ ደግሞ የአዲስ አመት ፖስት ካርድ ነው እሺ እንኳን አደረሰሽ መልካም በዓል እሺ ሰላም ነው እግዚአብሔር ማን ነው ስምሽ? ፈጠነች እኔ ባላደራው ባላለው። ባል እንዴት ነው? ባል አሪፍ ነው። አሪፍ ነው ወዴት እየሄድሽ ነው? ወደ ገብርኤል። ለማና? ወይ ለማሽ? አይዞሽ። እኔ ቀደም እንደነገርኩሽ ባላደራው ባላለው እዚህ ሀገር ውስጥ ያሉና ውጭ ያሉ ሰዎች አደራ አድርስ ይያሉ ይልኩኛል። እና ዛሬ ማንዲት እቴ ዳላስ ቴክሳስ ሀገር ነው የምትኖረው ዛ አሜሪካን ሀገር ከወዳጆቿ ጠይቃ እንዲሁም ደግሞ የሷ ልጅ አባባዮስ ጫፍራ ከጓደኞቿ ጋር እቺን ገንዘብ ላንቺ ልካልሻለች እሺ ዶሮ ግዢበት ብላ 5000 ብር ነው እሺ አባቴ አሜን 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 እንኬ ደሞ የአዲስ አመት ፖስት ካርድ ነው እሺ መልካም በዓል እሺ እናቴ ቻው ቻው እሺ ሰላም ነው ታላላለ እሺ ናባ እንኳን አደረሰውት አሜን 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 ባላደራው ባላለው ነኝ ባላደራው ባላለው ባላደራው አዎ ማን ነው ስሙት እኔ ኪሮስ ኪሮስ እሺ እኔ እዚህ ሀገር ያሉና ውጭ ሀገር ያሉ ሰዎች ለእናቶች ለአባቶች አደራ አድርስ ይያሉ ይልኩኛል ዛሬ ማንዲት እህታችን ዳላስ ቴክሳስ ነው የምትኖረው ከወዳጆቿ ጠይቃና የሷ ልጅና ደሞ ጓደኞቿ አበባዮች ጨፍረው ይሄንን ገንዘብ ለርሶ ለባል ይሆኑታል ብላ ለካልታለች እሷን ይመርቋት 5000 ብር ነው 5000 አዎ ክርስቲያን ሰላም ሰላም ነው አሜን አባቴ አደራ አደራ ይሄ ደግሞ የአዲስ አመት ፖስት ካርድ ነው እሺ እሺ መልካም በዓል ይሁንልዎት ማን አሜን አሜን አባቴ መልካም ጊዜ ቻው